ኮሚሽን መንግስት ያሰራቸውን ጋዜጠኞች እንዲፈታ በድጋሚ ጥሪ ያቀረበ። ኮሚሽኑ ጥሪውን ያቀረበው መንግስት የሚያስራቸው ጋዜጠኞችና የመግራኛ ብዙሃን ባለሙያዎች ቁጥር በየዕለቱ እየጨመረ በሄደበት ወቅት ነው። የኢትዮጵያ መንግስት ከሁለት ወራት ገደማ በፊት ለሰብአዊነት ሲባል ግጭት የማቆም ውሳኔ ካሳለፈ ወዲህ ከፍተኛ የተባለ ሰብአዊ እርዳታ ወደ ትግራይ መጓዝ ጀመረ። በናይጄሪያ አንድ ቤተክርስቲያን ምግብ ሲያከፋፍል በተፈጠረ መረጋጋት ቢያንስ 31 ሰዎች መገደላቸውን የአገሪቱ ፖሊስ አስታወቀ። ዩክሬን በጥቁር ባህር ወደቦች ከሚገኙ ጎተራዎች የተከማቸ እህል ማጓጓዝ በሚችልባቸው አማራጮች ላይ ለመነጋገር ፕሬዝዳንት ቭላድሚር ፑቲን ፈቃደኝነታቸውን አሳዩ። ዜናው በዝርዝር። የኢትዮጵያ ሰብአዊ መብቶች ኮሚሽን መንግስት ያሰራቸውን ጋዜጠኞች እንዲፈታ ጥሪ አቀረበ። ኮሚሽኑ ጥሪውን ያቀረበው መንግስት የሚያስራቸው ጋዜጠኞችና የመገናኛ ብዙሃን ተቋማት ባለሙያዎች ቁጥር በየዕለቱ እየጨመረ በሄደበት ወቅት ነው። ዛሬ ቅዳሜ ጠዋት የሮሃ ቲቪ መስራች ማዓዛ መሐመድ በቁጥጥር ስር ውላለች። ሮሃ ቲቪ በፌስቡክ ገጹ ባሰፈረው ጽሑፍ ማዓዛ ሁለት የፌደራል ፖሊስ ልብስ የለበሱ ፖሊሶችና ሶስት ሲቪል ለባሾች ሰሚት ከሚገኘው የጓደኛዋ መኖሪያ ቤት በግምት ከጠዋቱ 3 ሰዓት አካባቢ መወሰዷን ገልጿል። ማዓዛ ባለፈው ታህሳስ መጀመሪያ በኢትዮጵያ የአስቸኳይ ጊዜ አዋጅ በተደነገገበት ወቅት ታስራ የተፈታችው ከረጅም ጊዜ በኋላ ነበር። ትላንት አርብ የአልፋ ቴሌቪዥን መስራች በቃሉ አላመረው የፊንፊኔ ኢንተግሬትድ ብሮድካስቲንግ ባልደረባ የሆነችው ሰቦንቱ አህመድ የፍትህ መጽሔት ማኔጂንግ ዳይሬክተር ተመስገን ደሳለኝና የኢትዮ ፎረም አዘጋጅ የነበረው ያየሰው ሽመልስ በቁጥጥር ስር ውለዋል። በቃሉ አላመረው፣ ተመስገን ደሳለኝና ያየሰው ሽመልስ ፍርድ ቤት የቀረቡ ሲሆን ከዚህ ቀደምም በኢትዮጵያ መንግስት ታስረው ያውቃሉ። የኢትዮጵያ ፌደራል ፖሊስ ቃል አቀባይ ጄይላን አብዲ በስራው ምክንያት የታሰረ አንድም ጋዜጠኛ የለም ሲሉ ለጋዜጠኞች መብት ለሚሟገተው ሲፒጄ ተናግረዋል። ኃላፊው ትላንት አርብ ከሲፒጄ ለቀረበላቸው ጥያቄ ሲመልሱ የታሰሩት ፖሊስ ወንጀል ለመፈጸማቸው ማስረጃ በማግኘቱ መሆኑን ጠቁመዋል። የኢትዮጵያ የመገናኛ ብዙሃን አዋጅ ከሚዲያ ጋር በተያያዘ ተፈጽመዋል ለሚባሉ ወንጀሎች የቅድመ ዳኝነት እስርን እንደሚከለክል የጠቀሱት የኢትዮጵያ የሰብአዊ መብቶች ኮሚሽነር ዳንኤል በቀለ የታሰሩ የሚዲያ ባለሙያዎች ሁሉ ሊፈቱ ይገባል የሚል ጥሪ ዛሬ ቅዳሜ አቅርበዋል። የኢትዮጵያ መንግስት ከሁለት ወራት ገደማ በፊት ለሰብአዊነት ሲባል ግጭት የማቆም ውሳኔ ካሳለፈ ወዲህ ከፍተኛ የተባለ ሰብአዊ እርዳታ ወደ ትግራይ መጓጓዝ ጀመረ። ከአፋር ክልል ዋና ከተማ ሰመራ 215 የምግብ እርዳታ የጫኑ ከባድ ተሽከርካሪዎች ወደ ትግራይ ትላንት አርብ መጓዝ መጀመራቸውን አሶሼትድ ፕሬስ ዘግቧል። ተሽከርካሪዎቹ ዛሬ ቅዳሜ ትግራይ ይደርሳሉ ተብሎ ይጠበቃል። የግብረሰናይ ተቋማት ግን በትግራይ 5.2 ሚሊዮን ሰዎችን ለመመገብ በየሳምንቱ በ500 ከባድ ተሽከርካሪዎች የተጫነ ሰብአዊ እርዳታ ወደ ክልሉ ሊደርስ እንደሚገባ ይገልጻሉ። በናይጄሪያ አንድ ቤተክርስቲያን ምግብ ሲያከፋፍል በተፈጠረ መረጋጋት ቢያንስ 31 ሰዎች መገደላቸውን የአገሪቱ ፖሊስ አስታወቀ። አደጋው የተፈጠረው በሪቨርስ ግዛት ፖርት ሃርኮርት በተባለች ከተማ መሆኑን የገለጹት የአካባቢው ፖሊስ ቃል አቀባይ ግሬስ ኢሪንኮ ኮኮ 31 ሰዎች መሞታቸውን አረጋግጠዋል። የናይጄሪያ መገናኛ ብዙሃን አደጋው የተፈጠረው ለድሆች ምግብና ስጦታ ለመስጠት ኪንግስ አሰምብሊ የተባለ ቤተክርስቲያን በአንድ ሰፊ የስፖርት ሜዳ ላይ ባዘጋጀው መርሃ ግብር ላይ እንደሆነ ዘግበዋል። ፐንች የተባለ ጋዜጣ እንደጻፈው አደጋው ወደ ተፈጠረበት ቦታ ለመግባት በርካቶች ከትላንት አርብ ጀምሮ ተሰልፈው ነበር። ይህ ዶይቼ ቬለ ነው። ዩክሬን በጥቁር ባህር ወደቦች ከሚገኙ ጎተራዎች የተከማቸ እህል ወደ ሌሎች አገራት መላክ በሚችልባቸው አማራጮች ላይ ለመነጋገር ፕሬዝዳንት ቭላድሚር ፑቲን ፈቃደኝነታቸውን አሳዩ። ጽህፈት ቤታቸው ክሬምሊን ባወጣው መግለጫ እንዳለው ፑቲን ዛሬ ቅዳሜ ከጀርመኑ መራሄ መንግስትና ከፈረንሳዩ ፕሬዝዳንት ጋር ባደረጓቸው የስልክ ውይይቶች በጉዳዩ ላይ ለመነጋገር ፈቃደኛ መሆናቸውን አሳውቀዋል። የክሬምሊን መግለጫ የዩክሬን እህል ከጥቁር ባህር ወደቦች ወደ ውጪ መላክን ጨምሮ እህል ያለ ገደብ ወደ ውጪ የሚላክባቸውን አማራጮች ለማግኘት ሩሲያ በበኩሏ ፈቃደኛ ነች ብሏል። ሩሲያ የተጣሉባት ማዕቀቦች ከተነሱ ወደ ውጪ የምትልከውን የአፈር ማዳበሪያና የግብርና ምርቶች ለመጨመር ፈቃደኛ እንደሆነች ፑቲን ለጀርመኑ መራሄ መንግስት ኦላፍ ሾልዝ እና ለፈረንሳዩ ፕሬዝዳንት ኤማኑኤል ማክሮ ተናግረዋል። ፑቲን ይህንኑ ጉዳይ ከዚህ ቀደም ከጣሊያንና ከኦስትሪያ መሪዎች ጋር ባደረጉት ንግግር አንስተው ነበር። ዩክሬንና ምዕራባውያን አገሮች ሩሲያ ዩክሬንን በመውረሯ የተፈጠረውን ዓለም
አለማቀፍ የምግብ ቀውስ የፑቲን መንግስት እንደ መሳሪያ ተጠቅሟል ሲሉ ይወነጅላሉ። ከጦርነቱ በኋላ የእህል የምግብ ማፍሰያ ዘይት የነዳጅና የማዳበሪያ ዋጋ አሻቅቧል። ፑቲን ምዕራባውያን አገራት ለዩክሬን የጦር መሳሪያ መላካቸውን መቀጠላቸው አደገኛ እንደሚሆን ለሾልዝና ለማክሮን አስጠንቅቀዋል። በክሬምሊን መግለጫ መሰረት ፕሬዝዳንት ፑቲን የጦር መሳሪያ አቅርቦቱ ሁኔታውን የበለጠ የማያረጋጋ እንደዚሁም ሰብአዊ ቀውሱን የሚያባብስ እንደሚሆን ተናግረዋል። የሩሲያ ፕሬዝዳንት ከዩክሬን ጋር የተቋረጠውን ድርድር እንደገና ለመጀመር ፈቃደኛ መሆናቸውን እንዳሳወቁ ክሬምሊን ገልጿል። የሩሲያ ጦር በመስራቃዊ ዩክሬን ዶንባስ ግዛት የምትገኘውን ሊማን የተባለች አነስተኛ ከተማ መቆጣጠሩን አረጋገጠ። የጦሩ ማረጋጋጫ የተሰማው ከዩክሬን መገንጠልን የሚያቀነቅኑ የሩሲያ ደጋፊ ታጣቂዎች ስልታዊ ጠቀሜታ አላት የተባለችውን ከተማ ትላንት አርብ እንደተቆጣጠሩ ከገለጹ በኋላ ነው። የሩሲያ መከላከያ ሚኒስቴር ቃል አቀባይ ኢጎር ኮናሼንኮቭ በዶኔትስክ ህዝቦች ሪፐብሊክ ኃይሎችና በሩሲያ ጦር ጥምር እርምጃ የክራስኒ ሊማን ከተማ ከዩክሬን ብሔርተኞች ሙሉ በሙሉ ነጻ ወጣለች ብለዋል። የዩክሬን ጦር ከተማይቱን ተቆጣጥሮ ለመቆየት በተደረገው ውጊያ ከፍተኛ መሰናክል እንደገጠመው በዛሬው ዕለት ይፋ አድርጓል። የሊማን ከተማ ምስራቃዊ ዩክሬንን ከደቡብ ምዕራብ የአገሪቱ ክፍል የሚያሳስሩ የባቡርና የአውራ ጎዳና መሰረተ ልማቶች የሚገኙባት በመሆኗ ስልታዊ ጠቀሜታዋ ከፍ ያለ ነው። ሩሲያ ከተማይቱን መቆጣጠሯ በዶንባስ ግዛት በዩክሬን ኃይሎች ቁጥጥር ስር ወደሚገኙት የዶኔትስክና ሉሃንስክ ከተሞች ለመገስገስ አመቺ ሁኔታ እንደሚፈጥር አሶሺየትድ ፕሬስ ዘግቧል። በሉሃንስክ ግዛት በሚገኙ ሁለት ከተሞች ዛሬ ቅዳሜ ውጊያ እየተደረገ ይገኛል። የሩሲያ ኃይሎች በከበቧት የሲቪየር ዶኔትስክ ከተማ ብቻ በጦርነቱ 1500 ሰዎች መገደላቸውን የከተማዋ ከንቲባ ተናግረዋል። ከጦርነቱ በፊት 100,000 ሰዎች መኖሪያ የነበረችው በዚቹ ከተማ የቀሩት ከ12,000 እስከ 13,000 ገደማ ብቻ ሲሆኑ 90% ህንፃዎቿ መውደማቸውን አሶሺየትድ ፕሬስ ዘግቧል። በመጨረሻም ስፖርት። ኢትዮጵያዊቷ እጅጋየሁ ታዬ በአሜሪካ ዩጂን በተካሄደ የ5000 ሜትር የሩጫ ውድድር አሸነፈች። ለተሰንበት ግዳይ በሴቶች ሁለተኛ ስትወጣ በወንዶች የዩጋንዳው ጆሹዋ ቼፕቴጊ በቀዳሚነት ጨርሷል። ዩጂን የተካሄደው የፕሪፎንቴን ክላሲክ የሩጫ ውድድር የአመቱ የዳይመንድ ሊግ መርሃ ግብር አካል ነው። በሴቶች ኢትዮጵያዊቷ እጅጋየሁ ታዬ የ5000 ሜትር የተካሄደውን ውድድር በ14 ደቂቃ 12 ሰከንድ 98 ማይክሮ ሰከንድ በመጨረስ አሸናፊ ሆናለች። ሌላዋ ኢትዮጵያዊት ለተሰንበት ግዳይ በ14 ደቂቃ 24 ሰከንድ 59 ማይክሮ ሰከንድ ሁለተኛ ወጥታለች። በውድድሩ ኤርትራዊቷ ራሄል ዳንኤል ሶስተኛ ስትወጣ ኢትዮጵያውያኑ ለምለም ኃይሉ አራተኛ፣ ፋንት ወርቁ ስድስተኛው ነው ጨርሰዋል። በወንዶች የዩጋንዳው ጆሹዋ ቼፕቴጊ ውድድሩን በ12 ደቂቃ ከ57 ሰከንድ ከ99 ማይክሮ ሰከንድ በመጨረስ አሸናፊ ሆኗል። ኢትዮጵያዊው ሚልኬሳ መንገሻ በ13 ደቂቃ ከ1 ሰከንድ ከ11 ማይክሮ ሰከንድ ሁለተኛ፣ የኬንያው ዳንኤል ሲሚዩ ሶስተኛ ሆነው ጨርሰዋል። ይህ ዶይቼ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። የኢትዮጵያ ሰብአዊ መብቶች ኮሚሽን መንግስት ያሰራቸውን ጋዜጠኞች እንዲፈታ ጥሪ አቀረበ። የኢትዮጵያ መንግስት ከሁለት ወራት ገደማ በፊት ለሰብአዊነት ሲባል ግጭት የማቆም ውሳኔ ካሳለፈ ወዲህ ከፍተኛ የተባለ ሰብአዊ እርዳታ ወደ ትግራይ መጓጓዝ ጀመረ። በናይጄሪያ አንድ ቤተክርስቲያን ምግብ ሲያከፋፍል ሃይማኖት እንግዲህ እንደምናውቀው አመቱ የአውሮፓ ሻምፒየንስ ሊግ ማጠናቀቂያ መርሃ ግብር የፈረንሳይ መዲና ፓሪስ ዛሬ ምሽት ታስተናግዳለች። እንደው አጠቃላይ በፓሪስ ከተማ ያለው ድባብ ምን ይመስላል? አመሰግናለሁ ታሜ። እንግዲህ ዛሬ ፓሪስ በጣም በተለየ የፌስቲቫል ድባብ ነው ያላት ማለት ይቻላል። እጅግ በጣም ደስ የሚል አይነት ሁኔታ ነው እየታየ ያለው። እንግዲህ የዛሬ ምሽት ነው የቻምፒየንስ ሊግ ፍጻሜ የሚካሄደው። ሆኖም ግን ከትላንትና ምሽት ጀምሮ ፓሪስ በተለይም በሊቨርፑል እና እንዲሁም ደግሞ በሪያል ማድሪድ ደጋፊዎች ተጨናንቃን ያለችው፣ በዛሬው ዕለት ደግሞ የፓሪስ መንገዶች ቀይ ማሊያ በለበሱ እንዲሁም ደግሞ ነጭ ማሊያ በለበሱ የሊቨርፑል እና የሪያል ማድሪድ ደጋፊዎች ተጨናንቆ ነው የሚታየው። በብዛት ግን የትም ቦታ አይንህን ብትማትር የሊቨርፑል ደጋፊዎችም የትም ቦታ ታገኛቸዋለህ። በጣም ደስ የሚል አይነት ድባብ ነው ያለው። አሁን የምገኝበት በተለይ በምስራቅ የፓሪስ አቅጣጫ በተለይ ደግሞ ለሊቨርፑል ደጋፊዎች የተዘጋጀው ከ50,000 በላይ ደጋፊዎችን ሊያስተናግድ እንደሚችል ተገምቶ የተዘጋጀ ቦታ ላይ ነው የምገኘው። በጣም
ብዙ ደጋፊዎች ናቸው በአሁን ሰዓት ላይ የሚገኙት። ተለያዩ የሙዚቃ የመዝናኛ ዝግጅቶች እየተካሄዱ ነው የሚገኘው። በዚህ ላይ ደግሞ በአብዛኛው ለየት የሚለው የሊቨርፑል ደጋፊዎች እንግዲህ በእያንዳንዱ የሊቨርፑል ደጋፊ እጅ ላይ አንድ የቢራ መጠጥ ወይ ደግሞ ጠርሙስ እጃቸው ላይ ታያለ። እንግዲህ እነሱም ከአየሩ ጋር ሞቅ ብሏቸው እንግዲህ ይኸው ምሽቱን ደግሞ በድምቀት ለመቀበል በዝግጅት ላይ ነው እንግዲህ የሚገኙት። ታምራት፣ እንደምናስታውሰው ሃይማኖት ከሁለት ዓመት በፊት ሊቨርፑል ከሪያል ማድሪድ በተመሳሳይ መልኩ በሻምፒየንስ ሊግ ተገናኝተው ሪያል ማድሪድ ማሸነፉን እናውቃለን። እንደውም በአጠቃላይ ሪያል ማድሪድ እስካሁን 13 የሻምፒየንስ ሊግ ዋንጫዎችን አንስተዋል። ሊቨርፑል ደግሞ 6 ዋንጫዎችን ነው ማንሳት የቻለው። በታሪክ አጋጣሚ የተገናኙባቸው እድሎች ስላሉ ምናልባት ሊቨርፑል ያለፈውን የመበቀል አዝማሚያ እንዳለ የሚገልጹ የመገናኛ ብዙሃን አሉ። እንደው ከዚህ አንጻር እስከ ውጤት አንጻር ቀጥሎ ደግሞ ሊመጣ ከሚችል የጸጥታ ስጋት አንጻር ከተማዋ ምን ያህል ዝግጁ ሆናለች? መልካም። እንግዲህ ከአጠቃላይ ከክለቦቹ የኋላ ታሪክ አንስተን ውጤቱ ምን ሊሆን ይችላል የሚለውን ነገር ለመናገር እጅግ በጣም ከባድ ነው። ምክንያቱም በታሪክ ደረጃ ከታየ ሁለቱም የተለያየ ታሪክ ያላቸው ናቸው። በቻምፒዮንስ ሊጉ ያው ሪያል ማድሪድ በዚህ በቻምፒዮንስ ሊጉ የገዘፈ ታሪክ ያለው ክለብ ነው። እንግዲህ በዘንድሮ የላሊጋም በቻምፒዮን አሁኑ የጨረሰ ክለብ ነው። ሊቨርፑል ደግሞ እንግዲህ ባለፉት ዓመታት በተለይ ጀርመናዊ አሰልጣኝ ክሎፕ ማሰልጠኑን ከተረከቡ ወዲህ በክለብ ውስጥ የታየው በጣም አስደናቂ ለውጥ ዛሬ ላይ ክለቡ ለሚገኝበት ብቃት ትልቅ ሚና እንዳለው ነው የሚነገረው። ምንም እንኳን በጥቂት ነጥቦች የዘንድሮን የፕሪሚየር ሊግ እድሉን ቢያጣም አሁን ላይ ግን በዚህ በዘንድሮ የቻምፒዮንስ ሊግ ጉዞ ያሳያቸው ብቃቶች፣ የተጫዋቾቹ ብቃት ለሪያል ማድሪድ እጅ የሚሰጥ ክለብ እንዳልሆነ ነው ከወዲሁ እየተነገረ ያለው። በተለይ ደግሞ የአፍሪካውያኑ የነ ሴኔጋላዊው ሳዶ ማኔ እንዲሁም ደግሞ ግብፃዊው ሞሳላ በዚህ በሊቨርፑል ውጤት ላይ ከፍተኛ የሆነ አሻራ ያላቸው ተጫዋቾች ናቸው። ዘንድሮ ደግሞ እንግዲህ ከዚህ በፊት በተለይ ለጥቂት ያጡትን ውጤት እነዚህ ተጫዋቾች ይመልሱታል። እንዲሁም ደግሞ በተለይ እዚህ ካገኘዋቸው በርካታ የሴኔጋል ተወላጆች ዘንድሮ አመቱ የማኔ ነው። ስለዚህ ከሱ ጋር የዘንድሮን ውጤት አብረን የምናከብር ነው እና ፓሪስ ማታ ላይ እንገናኝ የሚል መልእክት ሁሉ ሲያስተላልፉ ነበረ። ለደስታ ማለት ነው፣ ዋንጫውን እንወስዳለን የሚል አመለካከት ነው በብዙዎቹ ዘንድ ያለው። ከዛ በተጨማሪ እንግዲህ ከጸጥታ ጋር በተያያዘ ላነሳኸው ጥያቄ እንግዲህ ወደ 7000 የሚጠጉ የጸጥታ አባላት ናቸው በዛሬው የፍጻሜ ውድድር ላይ ጸጥታ ለማስከበር የተሰማሩት። እንደዛም ሆኖ ግን አሁን እንደምመለከተው እጅግ በጣም በርካታ ደጋፊዎች እንግዲህ አሁን ያሉበት ቦታ ላይ ይገኛሉ። እንዲሁም ደግሞ ስቴዲየሙ ደግሞ ከሚገኝበት በሌላኛው አቅጣጫ ጋር ደግሞ ሌላ የሪያል ማድሪድ ደጋፊዎች እንደዚሁ የሚሰባሰቡበት ቦታ ተዘጋጅቷል። በተለይ ደግሞ ምሽት ላይ ከጨዋታው በኋላ ውጤቱን ተከትሎ ሊፈጠር የሚችለውን የጸጥታ ችግር ግምት ውስጥ በማስገባት በተለይ ደግሞ ፓሪስ የዛሬ 16 ዓመት በ2006 ማለት ነው የባርሴሎናና የአርሴናልን ጨዋታ እንዲሁ በፍጻሜ ባስተናገደችበት ወቅት በተለይ የእንግሊዝ ደጋፊዎች ውጤታቸው ማጣታቸውን ተከትሎ ፓሪስ ላይ ከፍተኛ የሆነ ውድመት አድርሰው ነበርና ያ ነገር እንዳይደገም ከፍተኛ የሆነ የጸጥታ ጥበቃ ነው እየተደረገ ያለው። በተለይ ከምሽት በኋላ ምንም አይነት የአልኮል መጠጦች እንዳይሸጡ ከወዲሁ ገደብ ተጥሏል። ግን እንደምመለከተው በርካታ የሊቨርፑል ደጋፊዎች አሁንም በእጃቸው ላይ የተለያዩ ካርቶኖች የያዙ ቢራዎችን አስቀድመው ገዝተው ነው እንግዲህ እየተጠባበቁ ያሉት ምሽቱን። ሃይማኖት፣ ላደረስሽን መረጃ